ይሄንን መጽሐፍ ከምንም በላይ አምነዋለሁ ካለ አንድ ሰው ከምንም በላይ መጽሐፍ የሚለውን ነው ማድረግ ያለበት። ለመጀመሪያ ጊዜ ወደ አውሮፓ ሄድኩኝ። ለመጀመሪያ ጊዜ 2005 በፈረንጆች ወደ አውሮፓ ሄድኩኝ። አውሮፓ እንዳሁኑ አልነበረም። የዛሬ 18 ዓመት እንዳሁኑ አልነበረም አውሮፓ። አውሮፓ በጣም ጥሩ ኑሮ ነው የሚኖሩት። በጣም ብዙ ስደተኛውን አስተናግደው ምናምን ነው አሁን እየተጋፉ እየተናጠቁ ነው የሚኖሩት። ሚገርም የህይወት ስታንዳርድ ነው። እኔ ከመሄዴ በፊት ደግሞ ወደዚህ ወደ አፋር ሄጄ ነበር። አዋሽ 7 የሚባል ሄጄ ነበርና ድ ምንድነው ስሙ ይሄ በእንትን ዘላኖቹ የሚሰሩት ቤት አለ አይደል? እንደሱ ቤት እየተሰራ ሲኖሩ ደግሞ አስገብተው ቤቱን አሳይተውኛል ምናምን እና ሚኖሩት ኑሮ ውስጤ እንደዛ ፓስተር በጣም አዝኗል። ጌታ ይባረክ። እና ያኔ ደግሞ እኔ ቸርች ጀምሬ አንድ 7-8 ዓመት ሆኖኛልና ምን ነበረ ገንዘብ ለራሳቸው ሲሉ ነው ሚል ወሬ ደጅ ላይ ስላለ ስለ ገንዘብ አልሰብክም ስለ ሀብት አላወራም እግዚአብሔር ፕሮቫይድ እንደሚያደርግ አልናገርም መባ አስራት ምናምን ስል እንኳን የምለው ማለት ነው ለእግዚአብሔር ቤት ድጋፍ አድርጉ ምናምን በልመና መንፈስ ነው ማወራው እና ሄጄ አይቼ ይሄን አይቼ ስለሄድኩ አዘንኩ። አይገልጠው ሰው ውጭ ሀገር ሄዶ ተደስቶ ነው የሚመጣው። እኔ በጣም አዝኜ ማለት ነው ጌታን በሰው ፊት ታደላለህ አልኩት። ታደላለህ በሰው ፊት ፌር አይደለም። እነሱ ነጭ ስለሆኑ ነው እንዴ ጌታ በከለር መዘለኝ ነክ የምሬን ኩርምላችሁ እንዴት ነው የሚሆነው? እንዴ ለምን እንዲሆናል ምናምን ጌታ አይኔን ከፈተው። ከሰማይ የወረደ ህንፃ የለም። ከሰማይ የወረደ ፋብሪካ የለም። ከሰማይ የወረደ ይገባችኋል የምለው የተለየ ፌቨር የተደረገለት ሰው የለም። ሁሉም ሰው የሚኖረው እዚሁ ፕላኔት ላይ ሀብት ምድር ናት። ሀብት ምንድን ናት? ምድር ናት። ምድርን የሚከፍተው ግን ጭንቅላት ነው። ሀብት ያለው ምድር ውስጥ ነው። ከሌላ ፕላኔት እስካሁን ሀብት እየመጣ አይተን አናውቅም። ሀብታምም የሆኑት ሰዎች እዚሁ ምድር ላይ ነው ያሉት። ደሆቹም እዚሁ ነው ያለ ነው። ሀብታም የሆኑት አገሮች የሆነ የተከፈተ ያንን የተሰወረውን ሀብት ራሱ ጠቅሳለሁ እኮ አይደለ? የተሰወረውን ሀብት በጨለማ የተሰወረውን ሲባል አጋንንት ያዘውን እንላለን። መቼም በአካል ሲሰጥ ከሰይጣን መዝገብ ቤት አይደለም የሚሰጥ። ሰይጣን ከአይን ፊት የሰወረውን ብርና ወርቅ በምድርክ ላይ እግዚአብሔር አንተን አይምሮን ከፍቶ አንሎክ ታረጋል። ሰይጣን አይን ላይ ነበር የሰወረው። ደስ ይላል ይሄ መንፈስ አልፍ እጄን አይን ላይ አርግና በፊት የሚገለጥ የተሰወረ ሀብት ይሆንልህ። በኢየሱስ ስም እናገራለሁኝ ከዚህ ቀን ጀምሮ ከአይን ፊት የሀብት ምንጭ አይሰወር። ሰይጣን ወርቁን አልወሰደውም ግን አይንህን አሳወረው። ዛሬ እናገራለሁ ከአይን ላይ መጋረጃ ተገፈፈ። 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 ጥቅስ ከፈለክ እነግርሃለሁ። ተነሽና አብሪ አለና አይንሽን አንሺና ተመልከች። አይንሽን አንሺና ተመልከች። አይንህን አንሳና ተመልከት። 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 አይንህን አንሳና ተመልከት። በምትሰራው ስራ ላይ አይንህን አንስተህ ተመልከት። በምታረገው በዙሪያ ባለ ሪሶርስ አይንህን አንስተህ ተመልከት። እንዲሆንብህ ነው ማውጀው። ተመልከት። ተመልከት። በጌታ በኢየሱስ መጋረጃው ተነሳ። አሜን። መጋረጃው ተነሳ። አሜን። ለሞት እንዳልተኛ አይኖቼ አብሩ።
የጨለማ ስራት የጨለማ ስራት የሰወረው በጨለማ የተሰወረው መዝገብ እንደምን ጨለማ መዝገቡን አይሰውርም ጨለማ የሚሰውረው አይነህ ነው ጨለማ አይናቸውን ምን ብለዋል አሰውሯል በጌታ በኢየሱስ ስም አይን ይብራ አሜን ይከፈት አሜን ይከፈት አሜን ዛሬ አንድ ሰው ከመሃላችን አይኑ ሲከፈል ለኔሽን ምክንያት ይሆን አሜን ለቤተ ክርስቲያን ምክንያት ይሆን አሜን አንድ ሰው አይኑ ሲከፈት የእግዚአብሔር በረከት መኪና ገስተ ቤት ሰርተ ልጅን ጥሩ ትምርት ቤት አስተምረ እንድትቆም አረግህ It's a nation blessing. የትውልድ በረከት ነው የህዝብ በረከት ነው የደሆች በረከት ነው የመበለቶች በረከት ነው የእግዚአብሔር በረከት እና አኑካ ማአናሳ ኦልብም በኪዳን ያሰርክ ጸልያንዴ ባከ ጸልይ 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 ከራሴ ዘለለ ነገር እንደሚኖር ጸልያንዴ አንዴ ጸልይ ጸልይ መንፈስ ነው ይሻለን ጸልይ ሻጋዳ ባራሳሳ Rokomolo sebebebe ragada gazalada Mazalo barra di galia rabazaza Labazo kolobo jele degedebe lo godoboza Rapamozolo jalia labagada bazalada Ramoso bokolobo dobo gorobo jele debez Repeme legedebe ragada balazagada Rapuma mamasya Kalayla yinnesa megarecha yinnesa በጌታ በኢየሱስ ስም ይነሳ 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 አይኔን ያሳወረ የጨለማ ኃይል ልቀቅ የትንሳኤው መንፈስ መጥቷል ብርሃን በርቷል ብርሃን በርቷል ተነሽና አብሪ ተነሽና አብሪ ተነሽና አብሪ እንዲህ ሆነ ላባ ደሞዙን እየለዋወጠ አስቸገረው ጉልበቱን በዘበዘው ባሪያ አደረገው እጅግ በለጠገ ይላል ላባ እጅግ በለጠገ ግን በማ በዮሴፍ በያዕቆብ በያዕቆብ እጅግ በለጠገ መጽሐፍ ምን ይላል በሚቀጥለው ملكوتاوي wisdom is on it. ملكوتاوي wisdom. بتفترو ما يهون بملكوت يميهون. أو كنتش بغوث جنغرغر موتات. أو يا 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 أنت انقدان اگر مارك مچل سونه. مكنياتو ماين زاري تكفتو. آمين. انت ملاكون دي بلو ينغرحال ياقوب አለኝ አለ ለነ ራሄልና ለሊያ ምራፍ 31 ላይ ሲነግራቸው አባታቹ ደሞዜን ይየለዋወጠ ጉልበቴን በመዘበዘ ጊዜ ያብርሃም ፍርሃት ያብርሃም አምላክ የይስሐቅ ፍርሃት እግዚአብሔር መልአክ መጣና እንዲያለኝ ያቆብ አይነን አንሳና ተመልከት በነጫጭ በጎች ላይ የሚንጠላጠሉት ጅጉርጎንርና ነቁጣሞች ናቸው አይኑን ሲከፍት በስጋ ነጭ በግ ብቻ ነው የሚታየው አይኑን አንስቶ ሲያይ ግን ጅንጉርጉርና ነቁጣም ነው የሚታየው ስለዚህ ያዕቆብ አንድ ነገር አሰበ ሄደና እንጨት ገንጥሎ ሽምልምሌ ሰራበት ከዛ በኋላ ጅንጉርጉር እኔ ብቻ ሳልሆን የማያቸው መጥነስ አለባቸው ብሎ ውሃውስ ከተተው እነሱ ከለሩን ውሃውስ ሲያዩት አማራቸው ነፍሳቸው ተያዘች ስለዚህ የጸነሱትን ወለዱት አንተ የብዙ አህዛብን መውለድ በአንተ ምኞት ትቃኘዋል በአንተ ራይ ትቃኘዋል በአንተ ራይ የነሱን ጽንስ ትቃኘዋል በአንተ ራይ የነሱን ፓወር ትቃኘዋል አይንህን አንሳና ምን በል ተመልከት ተቃኘዋለ ተቃኘዋለ አሜን ተቃኘዋለ አሜን
ባሁላዲን ለስ ወገደበለስ በጌታ በኢየሱስ አይናቹ ተከፍቷል አሜን መልአኩ ነካቹ አሜን እንዲሆነባት እንዲሆነባት ሴትዮዋ አቁማ ዳዋ ወሃለቀው ኮሮጇ አምስቱ እንጀራ አለቀ ልጁ ሲሞታ ላይም ብላ አረቃ አስቀመጠች ልጁ ያለክሳል የድንጋይ ውርወራ ያለ ርቃ ቆመች እግዚአብሔር ጠራት መልአኩ አወራት መጽሐፍ ሲናገር እንዲላል እሱም ታላቅ ህዝብ ይሆናል ይላል ኢየሱስ ጌታ ነው አሜን መልአኩም አይኗን ከፈተላት የውሃውን ምንጭ አየች ቀጥሎ ምን ይላል መጽሐፍ ከዚያም ወስዳ አጠጣችው ልጁም ታላቅ ሆነ ዛሬ ታላቅ ከሚያረግ ምንጭ ጋር የምትገናኝበት አይን ይከፈት አሜን ዛሬ ሽፍት ነው መታረክ አሜን በሐሳብክ ውስጥ ዳሃል አለመሆን ለዘላለም ኪዳን እንዳለ ይገባ አሜን በፍጹም እናንተ ምን ኪንግደም ውስጥ ዳሃም ይባል ነገር ሊኖር አይችልም ይሄ ብልጽግና ወንጌል ምናምን አይደለም እኮ መንግስት ነው ማውራክ ንጉስ አለን መንግስት አለን መንግስቱስ በፍጹም ዳሃ መሆን አይቻልም በመንግስቱ ስታንዳርድ ነው ምናወራው በመንግስቱ ስርዓት ነው ምናወራው አንተ እዚ ምድር ላይ በምትኖረው ስርዓት አይደለም ምናወራው አይኔ ከፈታ አንተ ብሩክ ነህ አንተ ወራሽ ነህ አንተ እግዚአብሔር ልጅ ነህ አንድ ነገር ናት የቀረች ሁሉን ተውና ወደ ኪንግደሙና አሜን ኪንግደም አስቀድማችሁ መንግስቱን እሹ ሁሉ ምን ይልላችኋል በቃ ሷ ሚስጥር ናት የቀረች ዛሬ ይገባል አሜን በኢየሱስ ስም ይገባል አሜን ሁሉን የሚጨምር የመንግስት ሐሳብ አሜን አይኔ ቸርችን ደግፍ ምናምን አይደለም ቶትን ቀይር ቶትን ተቀይራለ እስኪ ታላቅ ከሚያረጋይ ምንጭ ጋር ገናኛለሁ በለ መልአኩ አይኔን ከፍቶታል የኪዳን ታላቅነት ይጠብቀኛል በለ አሜን አሜን ሆነ ብር ለኢየሱስ ይሁን።